መካኒቱ ሰባት ወለደች ሳራም በርጅና ዘነሰች ደረሰ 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 ጊዜው ደረሰ የኤልሳቤጥም የመውለጃዋ ጊዜ ደረሰ ወንድ ልጅም ወለደች ሉቃስ ምዕራፍ 1 ከቁጥር 57 ሰባተኛ ዙር ልዩ የመካኖች ፕሮግራም ሐምሌ 7 እና ሐምሌ 8 በቤተፋጌ ዓለም አቀፍ ቤተ ክርስቲያን ሐዋሳ ጠቢያ ይካሄዳል እግዚአብሔር ለምድራችንና ለዓለማችን ቀብቶ ካስነሳውና እግዚአብሔርም በርሱ ላይ የፈውስና የታምራት ጸጋ በሙላት ባስቀመጠበት ከእግዚአብሔር ሰው ነብይ መስፍን በሾጋር ጸጋን እንከፋፈላለን በዚህ ልዩ የመካኖች ፕሮግራም የልጅ መካንነት የትዳር መካንነት የሥራ መካንነት በሃያሉ ለውል እግዚአብሔር መገኘት መካን ማህፀኖች በልጅ ፍሬ ይባረካሉ ትላንት መካኒቱ በልጅ ይባረካት ሁሉን ቻዩ ጌታ ዛሬም ኤልሻዳይ ነው በልጅ ጥያቄ እንባን ያነቡ አይኖች እንባቸው ይታበሳል ካንደበት ታቸውም የእልልታ ድምጽ ይወጣል ቤታቸው በመስጋና ይሞላል ለሰው የማይቻል ለእግዚአብሔር ይቻላል ስለሆነም በመላው ዓለምና በአገራችን በተለያዩ ክልሎች የምትገኙና ኢትዮጵያውያንና ኤርትራውያን በተለያየ ሃይማኖት ውስጥ ላላችሁ በሙሉ ሐምሌ 7 እና ሐምሌ 8 በተዘጋጀው የመካኖች ፕሮግራም ላይ ከዛሬ ጀምሮ በስክሪኑ ስር ባሉ ስልክ ቁጥሮች እየደወላችሁ በመመዝገብ በዚህ ታሪካዊ ፕሮግራም ላይ በመ ገኘት ከፈውስና ተአምራታቹ ጋር በክብር ተገናኙ አዘጋጅ ቤተፋጌ ዓለም አቀፍ ቤተ ክርስቲያን ሐዋሳ ጠቢያ ያደናል ይታደግማል ቤቴል ሚራክል ቲቪ ወርልድ ዋይድ መካኒቱ ሰባት ወለደች ሳራም በርጅና ዘነሰች ወንድ ልጅ ተገላግዬ መጣ ወንድ ወለደች ጠንግፎብኝ ነበረ ነብይ መስፍን ጸለየልኝ እዛ አካባቢ ነበር የተቀመጥኩት እሱን በሰላም ወለድኩኝ ወንድ ልጅ ማለት ነው 2014 መውለድ ፈልጌ ተጨናገፈብኝ ከዛ በኋላ ግን አልቀመጣለኝ ተጨናገፈ በኋላ አልቀመጣለኝ ወር አበባ ቢፈልግ በወር ሁለቴ ምናምን ይመጣል እና ሚያዚያ ወር ትጸንሳላችሁ ሚያዚያ መታችሁ ትመሰክራላችሁ ብለሃል እውነትም ሚያዚያ ላይ ጸነስኩ ዛሬ ማታ በልሲ ያልተጠበቀ ተአምራት በቤት ውስጥ ይሆናል አሁን እዚህ ቤት ይሆናል እሱን በላች እጤ ወደ ልጅ ተቀየረ እቺን ልጅ ወለድኩኝ 2015 እቺን ጥቅምት ላይ ወለድኩ ማለት ነው የጥያቄው መልስ እግዚአብሔር መልሴን መልሶ ዛሬ በፍሬ መጥቻለሁ አመም ሆነልኝ በመጋቢት ወር ላይ ፍሬን የለም በቃ ቀረ የጭንገፋ ጊዜ አልፏል የፍሬ ጊዜ መጥቷል